የምስራች በቀለ ነኝ የመጣሁት ከዚህ ከበላ ነው። ስሜ ወልደታቸው እባላለሁ ከዚህ ከበላ ነው። እግዚአብሔር ለኔ ታምር ነገር አደረገ። በጣም ራስ ምታት አይለኛ ነው ያለው። ጭንቀት አለብኝ። ከዛ በቃ ማይጸን ቁስል አለ። በምርመራ ነው የታወቀው። በቃ ሁለት ቦታ ተመርምረ ሜክሲኮ ሆስፒታል ፖሊስ ሆስፒታል የሚባለው ሄጄ እዛ ጋር ስመረመር በጣም ከባድ ነው ብሎ መድኃኒት ተሰጠ። መድኃኒቱ ሲበላ ጨጓሮ በጣም ያቃጥላል። ከዛ በቃ ተጨንቄ ምን ልሁን እያልኩ እዚህ መጣሁ። የእግዚአብሔር ሰው ጸሎት ጀመረ። ቅዱሳኖች እጅ አንሱ፣ በበሽታ እየተሰቃየው ሰዎቹ ነጻ ይወጣሉ ብሎ ለበሽታው እየተጸለየ እያለ እኔ በቃ የራሴን እረሳውና ወደኩ። ከዛ ወደዚህ ያመጡ። የእግዚአብሔር ሰው ማታ ጊዜ ጸሎት ጀመረ። በጣም ጭንቀት ስላለብኝ በጣም ህመም ስሜት እየሰማኝ ነው ያለው። እሱ መጥቶ ጭንቅላትን ያዘ። እንደዚህ በጣም ራስ ምታት ያለው ይዞ አምልጠሻል፣ እግዚአብሔር አስመልጦሻል፣ እርጉዝ ነሻል። አዎ እርጉዝ ነኝ። ልጅሽን ለመብላት የተዘጋጀው ዘንዶ ዛሬ እግዚአብሔር ገድሏል። የስንት ወር እርጉዝ ነበርሽ በዛን ጊዜ? 5 ወር ነው። ከዛ ሆስፒታል መጀመሪያ ሆስፒታል በቃ አንዳንዴ ውርጃ ይሆናል፣ ደምሽም ኦ ነው፣ ደሞ ማይነስ ነው፣ ማይጸንሽ ቆስሏል፣ ስለዚህ ደም ምልክት ካለ ቶሎ ብለሽ ነይ አሉ። በቃ ውስጤ ለምንድን ነው እንደዚህ የሚሆነው ለእኔ ብዬ በቃ ተጨነኩ። እግዚአብሔር ከምንም በላይ ነው። ከዛ በኋላ ነው ወደ እግዚአብሔር ቤት የመጣሽው? አዎ በቃ ከዛ በኋላ ያ ሀሳብ ስላለ ጭንቀት ይዟል። በቃ ከዛ የእግዚአብሔር ሰው እልፍ ብሎ ዛይት ቀብቶ አምልጠሻል፣ እግዚአብሔር አስመልጦሻል አለ። ተመልሶ ሄደና እጄን እንደዚህ አደረገ። ልጅሽን ለመብላት የተዘጋጀው ዘንዶ እግዚአብሔር ዛሬ ገድሏል፣ አይዞሽ እይተ አለ። ልጄ በጣም በቃ ውጊያው ብዙ ነው። መውለጃው ጊዜው አለፈ፣ 10 ወር ሆነ። ከዛ መውለጃው ሲሄድም በጣም ከባድ ነው። በቃ ከባድ ምጥ ነው። ተገረሙ። በቃ በትክክል ምጡ ማለት በትክክል አልተወለደም ልጄም። እግዚአብሔር ከሞት ዘንዶ ስለገደለ እግዚአብሔር ከሞት ልጄን አዳኑ ሰጠ ለኔ። ይኸውላችሁ እግዚአብሔር ነው የሰጠኝ። የሱ ነው እኔ ሁሉ ጊዜ የሚሰጠው። የኔ በቃ ታምር ነገር ነው እግዚአብሔር ያደረገኝ። በቃ ከምንም በላይ ነው ልጄ። ልክ መጀመሪያ ለሰው ልጅ ያው ምጥ ያውቃሉ እናቶቹ፣ በትክክል አልመጣም። መጀመሪያ የሚመጣው ጭንቅላቱ ነው። ግን የኔ በቃ እንደዚህ ሆኖ በሆዱ ነው እንደዚህ ሆኖ መጣ። ዶክተሮቹ አንዱ አንዱን ይጠራሉ። የእነሱ በቃ የሚሆነው ነገር አጡ። እናም እግዚአብሔር ይነን አስበኝ አንዴ ብያለሁ። በቃ ልጄ በቃ ቁስል ሆኗል። አይኑ ከንፈሩ ቆሰለ። እግዚአብሔር ግን ስለደረሰ መጀመሪያ ዘንዶ ስለገደለ የእግዚአብሔር ሰው ነቢይ ኤርምያስ ላይ ቆሞ ለእኔ ስለተናገረ ቃሉን እግዚአብሔር አከበረ። ምስጋና ለሱ ይሁን። ልጄ ይዤ እመጣለሁ ብዬ አላሰብም። ልጄ ሞተ። አይዞሽ መጀመሪያ ልጄ አለ ያላልሽም እንዴ? አዎ አለ። እንዴት ነው ልጄ አለ ያላልሽም? ሰው ልጅ እኮ አንዴ ያጣል አንዴ ያገኛል። ልጅሽ እኮ ደክሟል ሲል በቃ እሱ 5 ወር ላይ እግዚአብሔር የኔ የተናገረው ቃል ትዝ አለ። አይ ነቢይ ኤርምያስ እኮ ልጅሽን ለመብላት የተዘጋጀው ዘንዶ እግዚአብሔር ገድሏል ስላለ ልጄ አይሞትም ቃል አለ። ቃል ስላለ እኔ ቢደክምም እግዚአብሔር ይፈውሳል። አንድ እጅ ላይ ማንም አጠገቤ የለም። ባለቤት ሌላ ቦታ እነሱ ይልካሉ። አንድ እጁን እንደዚህ አድርጌ በቃ መብራት አለ ግን ጨልሟል። በቃ ለእኔ በጣም ጨልሟል። ዶክተሮቹ አንቺ ግን እንዴት ነሽ? በጣም የሚገርም ምጥ እኮ ነው የአንቺ ምጥ እኮ በይም በጣም የሚገርም ነው ይላሉ። በቃ ምን ላርግ፣ ያው እግዚአብሔር አለ። ልጅሽ እኮ ብደክምም ያው ሌላ ስላለ አትጨነቅ። አይ እግዚአብሔር ይፈውሳል ባክ፣ ሞተ እንደ ስል አልሞትም። አይ እግዚአብሔር አለ ስል በኋላ ልብስ አምጪ ልብስ አምጪ አለ። ልብስ ሰጠው። ልጁን አስለብሶ ይዞ መጡ።
ከዛ ጤናማ ነው በቃ ደስታ ነው ሁሉ ጊዜ እሱ ይስቃል ይጫወታል ጤናማ ልጅ እግዚአብሔር ለኔ ሰጠ ሁሉ ጊዜ ጌታ አመልካለሁ እግዚአብሔር እ ልጅ ያንተ ቤት ያገለግል ኑሮ ዘመኑ ሁሉም ያንተ ቤት ይኑር እግዚአብሔር ነብይ ኤርሚያስ እግዚአብሔር እድሜው ላይ እድሜው ይጨመር እሱ በጸጋው ጸጋው ላይ እግዚአብሔር ዘር መንዘር እግዚአብሔር እሱን ይባርክ እውነት በሱ ላይ ሆኖ የኔ ታምር አደረገ አስመልጦሻል አይዞሽ አለ በቃ እግዚአብሔር አስመልጧል አይዛችሁ እንደነ ጭንቀት ውስጥ ያለው ሰዎች ካሉ እግዚአብሔር ያግዛል አይዛችሁ አይዞሽ ይላል እግዚአብሔር አለ እግዚአብሔር አለ እሱ ትልቅ ጌታ ስለሆነ ምድር ባዳ ላይ አይጥልም እስኪ እንዴት ነበር እግዚአብሔር ይመስገን መጀመሪያ ጌታ የተባረከ ይሁን በርግጥ በሰው ዘንድ የማይቻል ነገር ለዶክተሮች ለስፔሻሊስቶች ማይቻል ለእግዚአብሔር ይቻላል ባይኔ አይተናል እግዚአብሔር ይመስገን ያንን ታምር ያየሁት በርግጥ ብዙ ግዜ ተጨነቃለች ራስ መታታላት ሶስት ሆስፒታሎች ወሰድኩት እንብያሉ ከዛ በፊት እን ልጅ ከተወለደ በኋላ ከዛኛው ልጅ አይወለደም ያንቺ ደም አይነት ኦ ማይነስ ስለሆነ so o plus ከሆነ ነው የሚወልደው o minus ስለሆነ ከዚህ በኋላ አትወልጂም ተባለ ከዛም በኋላ እግዚአብሔር ልጅ ሰጠ ሆዷስ ከዛም በኋላ ምን አለ ውር ልጃ ይሆናል እንጂ ምን ዋጋ የለም ያሉ ግን ለእግዚአብሔር ዋጋ አለው ከዛም በኋላ ምን አለ ዋጋ የለም ይሄ አምስተኛ ወር ነው ውር ልጃ ይሆናል ከዚህ በኋላ ዋጋ የለም ያለው ልጅን በደንብ አሳድጉ አሉ ከዛም በኋላ ቀጥታ ከዛም በኋላ ወደዚህ እንከታተላለን ከዚህ ጋር መጣን በኋላ ዘጋ አከባብ ጥግዛ ነው ተቀመጠችው ከዛ በኋላ ራስ መታት ያላችሁ ጭንቀት ያላችሁ አሁን ይወድቃሉ አለ የእግዚአብሔር ሰው ይወድቃሉ ሲባል ዛን ሰዓት ወዲያውን ወደቀች ወደዚህ አመጡ በኋላ ላይ የእግዚአብሔር ሰው ሲጸልይ ዘይት አርጎ ልጅሽን ለማምላት የተዘጋጁ ዘንዶ ተመቷል ተወክቷል ውርጃ አይሆንም አለ ከዛም በኋላ እግዚአብሔር ይመስገን እግዚአብሔር ቃል ስላለው ቀጥታ ወደ ሆስፒታል ሄደን ሷ እንዳለችው የመውለጃ ሰዓት ሲደርስ በርግጥ ወደ 11 ወር ሆኗል ከ10 ወር አልፎል በጣም አስቸጋሪ ነው ለጊዜው በርግጥ በጣም ይከብዳል ከዛም በኋላ ወደ ሆስፒታል ስንሄድ ምጥ በጣም አስቸገረ ከሌሊቱ ወደ 6 ሰዓት አካባቢ ሄደን በጣም አስቸገረ እኔ ተሰቃይቼ እሷ ምን ትላለች እግዚአብሔርን ጸልይ ያለችናል መጀመሪያ እሷ ስለነገረ እዚህ ጋር ስለሰመን ቃል የነገረ አምላክ ቃልን አይዋሽም ቃል የነገረ አምላክ ቃልን ስለማይዋሽ አትፍሪ ያልኩ ነበር በጣም ስንጨነቅ ነበር እናም ከዛ ከመውለጃ ቦታ ወጥቼ ተንበርከስ ጸልይ ነበር ከዛም በኋላ ስትጨነቅ በደም እግዚአብሔር ልክ ከ30 ደቂቃ በኋላ ወዲያው ደረሰ ከዛም በኋላ በሰላም ተገላገለ ከተገላገለች በኋላ ምን ይላሉ መጀመሪያ ያሉ ዶክተሮቹ ልጅ አርፏል ብሎ ምንድን እንደተወለደ ወርውሯል አሉ ወረወሩ ምክንያቱም አንድ ሰው ልጅ ያገኛል አንድ ያጣል ስለዚህ ምንም አንድ የመጀመሪያ ልጅ ስላለ ይሄ ምንም ችግር የለም ብሎ ወረወሩ ሷም ተስፋ ቆረጠች እኔ ውጪ ያለቀስኩ በእግዚአብሔር ፊት ተንበርክኬ ነው ያለሁት ከዛም በኋላ ምን አለች ሁለት ቃል ሃሌሉያ ሃሌሉያ አለች ዛው መውለጃ ቦታ ሆነ ሃሌሉያ በጣም ተደርሰትኩ እግዚአብሔርን አመሰገንኩ በቃ እግዚአብሔር እንደደረሰ ወዲያው በዛኔ አወቅኩ ከዛም በኋላ ለካ በህይወት አለ አልሞተም እነሱም እሱ ሃሌሉያ ካለች በኋላ በህይወት አለ አልሞተም ብሎ ወደ ሌላ ቦታ ክፍል ወሰዱ ከዛም በኋላ እግዚአብሔር ታምር ሰራ እግዚአብሔር ታምረኛው አምላክ ታምር ሲሰራ አይተናል ከኛ ጋር እግዚአብሔርን አመስግኑ ደግማችሁም ጌታን አመስግኑ ለእግዚአብሔር እሱ ኃያል ነው አምላክ ነው ጌታ ነው ጀግና ነው እሱ ስግደት ይገባዋል አምልኮ ይገባዋል ስግደት ይገባዋል ማንቀጣቀጥ በፊቱ ማውደቅ ይገባዋል ክብር ለጌታ ይሁን